ዛሬ ይዤላችሁ የመጣሁት አንድ የቲክቶክ ተከታታያችን እንግዲህ በቲክቶክ በምናሰራጨው የጥገና ቪዲዮ በማየት ወደኛ መጣለች። እሷም የዲኮር ባለሙያ የሆነች ነገር ግን እቃዋም ለዲኮሬሽን የምትጠቀምበት ይሄም ከፊት ለፊት የምትመለከቱት ዲም ላይት በመቃጠሉ ምክንያት እንግዲህ አገልግሎት ፈልጋ ወደኛ መጣለች። እኛም በመጣችው መሰረት በማየት እንግዲህ ይህ የዲም ላይት ሺልድ እና የመጀመሪያዬ ነው። እኔም ማለት እንደዚህ አይነት እቃ ሲገጥመኝ የተቋረጠን የነበረውን የኤሌክትሪክ ሲስተም በማስተካከል እንግዲህ እንዲህ እንደምትመለከቱት ለአገልግሎት መልሼዋለሁ። በዚሁ አጋጣሚ ሌሎች እንግዲህ ፓወር ኤሪያ ላይ ያሉ በተለይ ፓወር ሰፕላይ ኤሪያ ያሉ ጥገና ለሚፈልጉ ኢኩፕመንቶች ሁል ጊዜ እንደምናስተዋውቀው በድሬ አጠቃላይ ኤሌክትሮኒክስ እቃዎች ጥገና አገልግሎት ታገኛላችሁ። ይህ የምትመለከቱት ዲም ላይት ዛሬ እንግዲህ ተጠግኖ ወደ አገልግሎት ተመልሷል። አገልግሎቱን በአስተማማኝና በጥራት ለደንበኛችን በማስተካከል ወደ ነበረበት መልሰናል። ይመቻችሁ።